ሰላም ጤና ይስጥልን ተመልካቾቻችን፣ ዕለታዊ ፕሮግራማችን አሁን ጀምሯል። በዛሬው የዕለታዊ ፕሮግራማችን የአቶ ኢሳያስ አፈወርቂ ቃለ መጠይቅ፣ የፖለቲካ እስረኞችና የመንግስት መግለጫ፣ አጼ ቴዎድሮስ 200ኛ ዓመታቸው እየተከበረ ነው፣ የእስክንድር ነጋ ሽልማት፣ እዚህ አሜሪካ የማርቲን ሉተር ኪንግ ቀን እየታወሰ ይገኛል። በእነዚህ ጉዳዮች ላይ ቆይታ እናደርጋለን። አብራችሁ ነው እዚያ አጠገቢ እንግዲህ አበበ ገላው፣ ሲሳይ አጌናና ኤርሚያስ ለገሰ ይገኛሉ። ሲሳይ ካንተ ጀምራለሁ። አቶ ኢሳያስ አፈወርቂ ቃለ መጠይቅ ሰጥቷል። ቃለ መጠይቁ አዳዲስ ነገሮች እንዳሉበት በተለይ በማህበራዊ ሚዲያዎች በሰፊው እየተነሳ ይገኛል። ምንድን ነው አቶ ኢሳያስ አፈወርቂ ያሉት? አመሰግናለሁ መሳይ። እንግዲህ ኤርትራው ፕሬዚዳንት ኢሳያስ አፈወርቂ የፈረንጆቹን አዲስ ዓመት 2018ን ምክንያት በማድረግ የሰጡት ቃለ ምልልስ ነው። እዛ ላይ እንግዲህ እንደሰማ ነው ኤርትራን የተመለከቱ እንደገና ዓለም አቀፍና በተለይ ኢትዮጵያን የተመለከተ ጉዳዮች ላይ ጥያቄ ተነስቶላቸው ምላሽ መስጠታቸውን ነው። ከዚህ ከዓለም አቀፉ ጋር ተያይዞ በተለይ ከቅርብ ጊዜያት ወዲህ በሱዳንና በግብፅ ጋር ተያይዞ ያለውን ውዝግብ በተመለከተ የተወሰኑ ወታደሮች ግብፅ ወደ ኤርትራ ገብቶ ለዛ ደግሞ ኤርትራ ሱዳን ድንበር ዘጋች የሚለውን በተመለከተ ፈጠራ የሚል ማስተባበያ የሰጡበት እንትን አለ። በአጠቃላይ አልጀዚራ ከዚህ ከኳታር ጋር ባለው ውዝግብ ሳቢያ ልቦለድ ስንትን ውስጥ እንዳለ የገለጹበት ነው። ሌላው በዋናነት ከኢትዮጵያ ጋር ተያይዞ ያለው ነገር ኢትዮጵያ ውስጥ ቀውሱ መባባሱን የዚህ የብሔር ግጭት እንደገናም ደግሞ ተቃውሞ እየተጋጋለ መምጣቱ እና በአጠቃላይ ሀገሪቱ ቀውሱ ውስጥ ከመሆኗ ጋር ተያይዞ ለተነሳባቸው ጥያቄ ይሄን ነገር በተመለከተ ችግሩን ምን አመጣ የሚለውን ነገር ወደኋላ ተመልሶ እሱን መመልከት ይገባል በሚል ከህወሓት ጋር ከነበራቸው ግንኙነት ጋር ተያይዞ አንዳንድ ነጥቦችን አንስተዋል። በዋናነት ከዚህ ከአንቀጽ 39 ጋር ነው ያያያዙት። አንቀጽ 39 ደግሞ መነሻ የመጀመሪያው ህወሓት ወደ በረሃ ሲገባ የትግራይ ሪፐብሊክ የመመስረት ህልም ነበረው። ከዛ በኋላ ይሄ ነገር አያዋጣም የሚል ግፊት ሲደረግባቸው ኢትዮጵያን መግዛት ከሆነ ደግሞ በኢትዮጵያ ላይ እንዴት የበላይነታቸው ማስጠበቅ አለብን በሚል አራት ነገሮች በኢትዮጵያ ውስጥ ተግባራዊ ለማድረግ ተንቀሳቅሰዋል። አንደኛ ኢትዮጵያውያንን በብሔር በመከፋፈል በኢትዮጵያ ውስጥ የበላይ ሆኖ መውጣት፣ በሁለተኛ ደረጃ የሀገሪቱን ኢኮኖሚ መቆጣጠር፣ በሶስተኛ ወታደራዊና ጸጥታው መዋቅር በቁጥጥራቸው ስር ማድረግ፣ አራተኛ ለዓለም አቀፉ ማህበረሰብ በተለይ ለሀያላኑ የሚያዛቸውን ሁሉ መፈጸምና መገዛት፣ ለዚህም ራሱ አንድ ምሳሌ ይጠቀማሉ የሚል ነገር አንስተዋል። ከእናቱ ውሽማም ጋር ቢሆን ተስማምተ መኖር አለብህ በሚል የታዛዥነትና የአገልጋይነትን ነገር ከሞራል ውጭ ሲፈጽሙ ነበር የሚል ነገር አንስተዋል። በተለይ ከዚህ ይሄ ነገር ዞሮ ዞሮ ሀገሪቱ ውስጥ ቀውስ ይፈጥራል በሚል በተለይ አንቀጽ 39 አጠቃላይ ፌዴራል ስርዓቱ ትክክል አይደለም በሚል ከመነሻው ጀምሮ ብዙ ግፊት ስናደርግ ነበር። ያንን ግፊት ሊቀበሉት አልቻሉም። መጨረሻ ላይ ወደዚህ ሁኔታ እንደሚያመራ ይገመት ነበር። በተጨባጭ የሚሆነው ይኸው ነው። ኢኮኖሚውም ላይ ፖለቲካውም ላይ በአጠቃላይ የአስቸጋሪ ሁኔታ ኢትዮጵያ ውስጥ እንዳለ የገለጹበት ነው። ከስርዓቱ ጋር ተያይዞ ይሄ ነገር እንግዲህ የኢትዮጵያ ችግር ብቻ ሳይሆን የአካባቢውም ከዛም አልፎ በተለይ ደግሞ ኤርትራን የበለጠም የሚመለከት ነገር ስለሆነ ይሄን ነገር እንዲስተካከል እንዲለወጥ የሚደረገውን ጥረት የኤርትራ መንግስት ድጋፍ እንደሚሰጥ ያረጋገጡበት ነው። ይሄንንም ዛሬ የጀመርነው ነገር አይደለም። ትላንትና ለህወሓትም ተመሳሳይ ድጋፍ እናደርግ ነበር። አዲስ አበባ ድረስ ታንክና መድፍ ይዘን የገባ ነው። የኢትዮጵያና የኤርትራ ህዝብ ዘላቂ ወዳጅነት ይኖራቸዋል በሚል ነበር። ያ እውን አልሆነም። እንኳን አሁን ላሉት ያኔም ለነሱ አድርገናል። ዞሮ ዞሮ የሚደረገው ድጋፍና ትብብር የኢትዮጵያና የኤርትራን ህዝብ ዘላቂ ወዳጅነት መሰረት ባደረገ መልኩ ከአሁኑ ትውልድ አልፎ ለዘላቂ ትውልድ በሚጠቅም መልኩ እንዲሆን በዛ መልክ እንሰራለን የሚል ነገር ነው ያነሱት። አበበ፣ እንግዲህ ፕሬዚዳንት ኢሳያስ አፈወርቂ ስለ ትላንቱ ብቻ ሳይሆን ስለ ዛሬውም ስለ ነገውም አንስተዋል። የተለየ ነገር ያየበት አለ? እንግዲህ ከሞላ ጎደል ሲሳይ ነካክቶታል። አንድ ያሉት ነገር ምንድን ነው? ተሸክመን እንዳገባ ነው፣ አሁን ደግሞ አንቀልባውን እንበጥስበታለን የሚል ጠንከር ያለ አነጋገር ተናግረዋል። ይሄ እንግዲህ የኤርትራ መንግስት ምናልባት የህወሓትን ሞት ለማፋጠን ጥረት ሊያደርግ የሚችልበት ሁኔታ ይኖራል የሚል ግምት አለኝ። እንደምታውቁት ኤርትራ ውስጥ የሚንቀሳቀሱ የተለያዩ የተቃዋሚ ኃይላት አሉ። እነዚህ የተቃዋሚ ኃይሎች ራሱ ህብረት
መስርተው በጠንካራ ሁኔታ እንዲንቀሳቀሱ ለማድረግ ገዛ እናደርጋለን ቢለው አነጋገር አይ ቲንክ መስረታዊም ነው ወሳኝም ይመስለኛል። ምክንያቱም አንድ በተለይ ደግሞ በወታደራዊ እንቅስቃሴ ስርዓትን ለመቀየር የሚቻልበት ሁኔታ የሚፈጠረው የመንግስታት ድጋፍ ሲደረግ ነው። አሁን በአለማችን ዙሪያ በመንግስታት ደረጃ የኢትዮጵያን የነጻነት እንቅስቃሴ የሚደግፉ በጣም አነስተኛ ናቸው። እንግዲህ ኤርትራ ዋናዋ ነች እና የኤርትራ መንግስት ድጋፍ ይሄንን ያ የሚደረገውን ትግል የበለጠ ለማጠናከር አስተዋጽኦ ያደርጋል የሚል እምነት አለኝ። ይሄ እርግጥ ከዚህ በፊትም ያሉት ቢሆንም አሁን ደግሞ ጠንከር ያለ አቋም የገለጹበት ሁኔታ ስላለ ያ እንግዲህ ለትግሉ እገዛ ያደርጋል ብዬ አምናለሁ። ኤርሚያስ እንግዲህ እሳቸው የተናገሩት ነገር በተለይ በኢትዮጵያን ዘንድ የተለያዩ ስሜቶችን የፈጠረው በፊትም የአቶ ኢሳያስ ስርዓት ወይም ሻቢያ ኢትዮጵያን ለዚህ መከራ አዳርጓል። አሁንም ከእንደገና በኢትዮጵያ ፖለቲካ ውስጥ እንደዚህ አይነት ነገር ማለታቸውን የተቃወሙ ወገኖች አሉ። በአንጻሩ ደግሞ እሳቸው የተናገሩትን ለውጥ እየመጣ ነው በኢትዮጵያ ውስጥ፣ ምክንያቱም እዛ ታጠቁ ኃይሎች አሉ፣ እነሱ ድጋፍ የሚያገኙ ከሆነ በትክክል እሳቸው እንዳሉትም ለህወሓት አገዛዝ እድሜ ማጠር አንዱ አመላካች ነው የሚሉ ወገኖችም አሉ። ሁለቱ ስሜቶች እንዴት አያቸው? አዎ፣ እኔ እንግዲህ ንግግሩን ያው ተተርጉሞ ያለውን ነገር ነው በሙሉ ዝርዝሩን ነገሮች አላየናቸውም። ምናልባት ሙሉ ትርጉሙ ተሰርቶ ዘርዘር ያለ ውይይት ማድረግ ከዕለታዊ ውጪ ባለው ነገር ውይይት ማድረግ ተገቢ ነው ብዬ ነው የማስበው። ከዛ በተረፈ ግን አሁን ሲሳይ ወደ አነሳው ልመለስና ይሄ ትውልድ ማድረግ ያለበት ነገር ያለ ይመስለኛል። እኔ አንድ ነገርን ስንከራከር ከስሜት ወጥተን በመረጃና ማስረጃ ላይ ተደግፈን የምንናገርበት መሆን አለበት። አሁን አንዱ ይሄ የራስን እድል በራስ መወሰን ወይም ደግሞ ይሄ አንቀጽ 39 የሚባለው የኤርትራ ወይም ሻቢያ በበረሃ ወቅትም ተቃውሞት ነበረ የሚለውን ብዙ ሰው ለመቀበል ያስቸግረዋል። እንዴት ሊቀበሉት ይችላሉ? የሻቢያ ሀሳብ አልነበረም ምናምን የሚል ግን ወደ መረጃዎቹ ስንሄድ ይሄ የዛኔ አይ ቲንክ ህዝባዊ ግንባር አርነት ኤርትራ ነው የሚባሉት የዛን ሰዓት በኢትዮጵያ መፍትሄው የዲሞክራቲክ አንድነት ነው እንጂ በመገንጠል የሚፈታ አይደለም፣ ጨቋኝ አገዛዝን ካስወገዱ በኋላ ዲሞክራቲክ አንድነት ማምጣት ነው ለኢትዮጵያ ወሳኝ አማራጩ የሚል በመጽሐፍ ላይ የተጻፈ ነው። ይሄ ምናልባት ብዙ ሰው አይቶት ሊሆን ይችላል። የኤርትራ ህዝብ ትግል ከየት ወዴት የሚለው አቶ መለስ የጻፈው መጽሐፍ ነው፣ ግምገማ ነው። ይሄ ግምገማ ከህዝባዊ ግንባር አርነት ኤርትራ ጋር ሄደው በስትራቴጂና ታክቲክ ላይ ሲወያዩ ልዩነታቸውን ያስቀመጡበት ነው። ከነዚህ ልዩነቶቹ አንዱ መሰረታዊ ልዩነት አቶ መለስ የጻፈው አንቀጽ 39 አይባልም፣ በእርግጥ የራስን እድል በራስ መወሰን ጥያቄውን ከጭንቅላታችሁ ውስጥ አውጡ አለን ነው የሚለው። ምናልባት የተወሰነ ማንበብ እንችላለን። ያኔ የህወሓት መልስ ምንድን ነው? እኛ ሀቀኛ ሶሻሊዝም ነን፣ ሀቀኛ ሶሻሊስት ስለሆንን ይህንን አቋም በፍጹም የተሳሳተና የማንቀበለው ነው ይላል እዚሁ ጽሑፍ ላይ። ስለዚህ የህዝባዊ ግንባር አርነት ኤርትራ አቋም ከደርግ ጋር ልዩነት የለውም፣ እንደውም ከደርግ ጋር እየተደራደሩ ነው። የሻቢያ የኢትዮጵያን ጂኦግራፊ አንድነት እንዴት ሊመርጥ ቻለ ብለው በዚህ ጽሑፍ ላይ በገጽ 170 የተጻፈ ከቨሩን እያሳየ ይሄ ነው። እንደውም ይሄኛው ላይ ብታየው የራስን እድል በራስ የመወሰን ጥያቄ ላይ የተነሳ ልዩነት ይላል። በማን በህዝባዊ ግንባር ሀርነት ኤርትራና በህወሓት መካከል። ትንሽ ከፈቀድክልኝ አጭና ላንብባት። ህዝባዊ ግንባር ሀርነት ኤርትራ በዚያን ጊዜ ይህን ጥያቄ አስመልክቶ ያቀረበው አስተያየት እንደሚከተለው ሊጠቃለል ይችላል። በአጠቃላይ ተጨቋኝ ብሔሮችና ብሔረሰቦች የራሳቸውን እድል በራሳቸው የመወሰን መብት እስከ መገንጠል ድረስ አላቸው። በኢትዮጵያ ባለው ተጨባጭ ሁኔታ ግን መብቱ የዲሞክራቲክ አንድነት መብት እንጂ በመገንጠል የገዛ ራስን መንግስት መመስረት የመቻልን መብት መጨመር አይችልም። ምክንያቱም በኢትዮጵያ አንድ ጸረ ህዝብ የሆነ መንግስት እስካለ ድረስ አንዲት ብሔር ታግላ የገዛ ራሷ ነፃ የሆነ መንግስት የማቋቋም አቅምና ችሎታ አይኖራትም። ጸረ ህዝብ የሆነው መንግስት ተደምስሶ ፍትህ የነገሰበት ስርዓት ከተመሰረተ ደግሞ የመገንጠል ጥያቄ አይነሳም። ዲሞክራቲክ አንድነት ብቻ ነው መኖር ያለበትና የሚገባው። ስለዚህ ህወሓት እንደ አንድ አማራጭ አድርጎ በፕሮግራሙ ማስፈር የሚገባው የዲሞክራቲክ አንድነት ምርጫን ብቻ እንጂ
ዲሞክራሲ አንድነት ወይም የመንገንጠል የሚሉትን ሁለት አማራጮች ማስቀመጥ የለበትም እንዲህ ማድረጉ ደግሞ ስህተት ነው የሚል ነበር ይሄ የሻቢያ ነው ህዋቶች ደግሞ ይመጡና ህዋት ይህን አዲስ የህዝባዊ ግንባር አቋም ፍጹም የተሳሳተና የህዝቦችን የራሳቸውን እድል በገዛ ራሳቸው የመወሰን መብትን የሚጻረር አቋም መሆኑን ሰፋ ባለ ሁኔታ ተንትኖ ለማስረዳት ሞከረ ዞሮ ዞሮ ግን መጨረሻም ላይ ሳንስማማ በልዩነት ተቀመጠ ነው የሚለው ይሄ ነጥብ ስለዚህ ይሄ ሰነድ ልክ አይደለም ልክ ነው የሚለውን የህዋት ሰዎች ሊመሰክሩ ይችላሉ ይሄ አንዱ መሰረታዊ ልዩነት ተደርጎ ሊታይ ነው ስለዚህ እውነትነቱን ለማረጋገጥ ፈልጌ ነው ሁለተኛ ትግራይን መገንጠል ይፈልጉ ነበር የሚለው በማኒፌስቶአቸውም ተነስተዋል እዚህም ላይ ከኤርትራ አኳያ ያነሳን ስለሆነ ልዩነት እንዳለ 174 ገጽ ላይ ምን ይላል አጭርናት ይሄ ህዋቶች ነው የጻፉት ሰፊው የትግራይ ህዝብ ማንንም ቢሆን ሊከለክለውና ሊለግስለት የማይችል የራሱን እድል በገዛ ራሱ የመወሰመት እንዳለው ሊታመን ይገባል ይላል ስለዚህ ኢቭን ይሄ የትግራይን መገንጠል በሻቢያዎች ወይም በዛው ወቅት ህዝባዊ ግንባር ሀርነት ኤርትራ በሚባለው እንዳልተወደደላቸው የሚያመላክት ነገር ነው ይሄንን ሁለት ነጥቦች ከንግግሩ ወስዶ ማረጋገጥ የሚቻል ነው ብዬ ነው ማስበው እንግዲህ ጥያቄዎችን ወደ ጥያቄዎች አልመጣሁም ጊዜ ልስጥልል ኦኬ እኔ በአንድ በኩል የኤርትራ ጉዳይ አሁን አንዱ ማህበራዊ ድረገጽ ነው ያየሁት በነገራችን ላይ በማህበራዊ ድረገጽ በአብዛኛው የኤርትራ የኢሳያስ አፈወርቅ ንግግር በመልካም ነው ሰው ያየው እንደ ድሮ የአስገንጣይ ገንጣይ እንደዚህ በሚል ስሜት ውስጥ አላየሁትም ምክንያቱም ከኤርትራ በላይ ኤርትራ እንደውም የነጻነት ኃይሎችን ቦታ የሰጠች ለትግሉ አጋዥ የሆነች በግንባርም ያስመሰከረች ናት አሁን ዋነኛ ጠላታችን ህወሓት ነው የሚሉ አስተያየቶች ነው በብዛት ያየሁት እና ከዛ አንጻር እኔ የምወደውን ብቻ አይደለም የማይደግፉ ሰዎችንም በዛ ሳይድ አይቻለሁ ግን በአብዛኛው የሚገርመው የትግራይ ተወላጆች የህወሓት ሰዎች ናቸው በዛኛው ጫፍ ሆነው የኢትዮጵያ ጸር ከግብጽ ጋር የተዋደ ምናምን የሚላለው ዋናው ነገር ለነጻነት ኃይሎችም ትልቅ ቦታ ሰጥተው የኢትዮጵያን ይሄንን ስርዓት ለማስወገድ የሚካሄደው ነገር እንደ አጋዥ ዋና ኃይል አይደለም ኤርትራ እንደ አጋዥ መወሰን እንዳለባቸው ነው ያየሁት ሲሳይ እንግዲህ ታንክና መድፍ ተሸክመን ህወሓትን ለስልጣን አብቅተናል በአዘን ቀደም ሲል አበበም እንዳለው በአንቀልባ አዝለን አንቀልባውንም በጥሳለን የሚል ህወሓት ከእንግዲህ አብቅቶለታል በየትኛውም ጥገናዊ ለውጥ መንግስቱ ነው መቀጠል አይችልም የሚል ነገር አንስተዋል ስለ ኢትዮጵያ ሽግግር መንግስት መመስረትም የተለያዩ ኃይሎች የተሳተፉበት እንዲመጣም እንደሚደረግ የገለጹበት ሁኔታ አለ አሁንም አቶ ኢሳያስ ናቸው ከዛሬ 30 ዓመት በፊትም ስለ ኢትዮጵያ ሲወስኑ የነበሩት እነዚህ ኃይሎች ናቸው እና ለኢትዮጵያ ህዝብ አሁን ካለው ከደረሰበት ደረጃ አንጻር የሳቸውን እንዴት አይዋል ብለህ ትገምታለህ እንግዲህ ምናልባት መሳይ ባነሳው ላይ 25 ዓመታት ይላሉ እዛው ላይ 25 ዓመታት በኢትዮጵያ እና በኤርትራ ህዝብ መካከል የችግር ወይ ደግሞ የቀውስ መንስኤ የሆነው ቡድን ያንን እስካሁን ሲያደርግ የነበረውን ነገር መቀጠል የማይችልበት ሁኔታ ላይ ተደርሷል የሚል እንዳልኩም የሽግግር መንግስት ሂደቱ ምን መሆን አለበት የሚለውን ነገር ጭምር ያነሱበት ነው እና ኢትዮጵያ ውስጥ ለውጥ መምጣቱ ከለውጡ ጋር ተያይዞ ደግሞ መንግስታዊ ስልጣን የያዘ ኃይል መደገፉ ይህ ሲታከል ሰው አምሮ ውስጥ መጀመሪያ የሚመጣው ኤርትራ ድጋፍ የምታደርገው ለምንድን ነው? ኤርትራ ለኢትዮጵያ ድጋፍ ሲሰጥ ምን የሆነ ቅድስና ተግባር ሊወጣ ነው ወይስ ከበስተጀርባ ምን ነገር ሊኖር ነው? ድሮ ኢሳያስ አፈወርቂ ለኢትዮጵያ የመቶ ዓመት ቤት ስራ ሰርተና ዲሉ ነበር የሚለው ነገር አንዳንዴ ሊነሳ ይችላል እና አሁን ኤርሚያስ ያነሳቸው ነገሮች ጥሩ ናቸው። ይህ የመቶ ዓመት የቤት ስራ ብዙ ጊዜ ምናልባትም ከጫካም ጀምሮ ይመስለኛል መንግስታዊ ስልጣን ከያዙም ጀምሮ በጣም ብዙ ሲራገም ነበር በተወሰነ ደረጃ የተወሰነውም ሳንጽፍ አንቀርም ጋዜጣ ላይ እንትን ስንለው ነበር ግን አሁን ቆመ ብለን የት ይሄን ተናገሩ የሚለው ነገር መፈለግ ያስፈልጋል እና እናቱ ገብሩንም መጻፍ አነበብንም በተለያየ መንገድ የወጡ ነገሮችንም መረመርን ፕሬዝዳንት ኢሳያስ ለኢትዮጵያ ቤት 100 ዓመት የቤት ስራ ሰርተው የሚሉትን በተመለከተ አንድ ቦታ ላይ እዚህ ቦታ ተጻፈ ተቀረም የሚል የንግግር በድምጽም በጽሁፍም እስከዛሬ ድረስ ነው በግሌ ማግኘት አልቻልኩም። በሌላ በኩል ደግሞ ምክንያቱም ነገርም ጭምር ማመላከቱ በጣም አስፈላጊ ነገር ነው። ህወሓትን ወይ ደግሞ አሁን ያለውን ቡድን ከተሻገርን በኋላ ምን ይከተላል የሚለውን ነገር ቆሞ ብሎ ማሰብ ስለሚያስፈልግ ትላንት ምን ነበር የሚለው መመርመሩ ተገቢ ነው። ስለዚህ
የመቶ ዓመት የቤት ስራውን በተመለከተ ምንም የተጻፈም በድምፅም በምስልም በጽሁፍም ምንም ነገር በግሌ ላገኝ አልቻልኩም። ምክንያቱም በተቻለ መጠን ለማወቅ ካለ ጉጉት ብዙ ሞክረናል፣ ተለያየ መንገድ አላየሁም። በሌላ በኩል ግን ኢሳያስ ወይም ሻቢያ ኢትዮጵያ እንድትከፋፈል አይፈልጉም፣ ወይ ደግሞ ህወሓት እንዲገነጠል አይፈልጉም ነበር፣ ኦነግ እንዲገነጠል አይፈልጉም ነበር፣ ይሄ ነበር አቋማቸው የሚለውን ነገር ስንሰማ ነበር። ይህም በተመለከተ ደግሞ ማን ነው ይህንን ያለው? አሁን የኤርትራ ትግል ህዝብ የኤርትራ ትግል ከየት ወዴት? አቶ መለስ የጻፉት መጽሐፍ ላይ ይሄ በግልጽ ተቀምጧል። አቶ ገብሩ አስራት ሉዓላዊነትና ዲሞክራሲ በሚለው መጽሐፋቸው ላይ በግልጽ አስቀምጠዋል። ከዛም ባሻገር አቶ ሌንጮ ለታ የኦሮሞ ነጻነት ግንባር እንዲገነጠል ሻቢያ አይፈልግም ነበር ብለው ኢሳት ስቱዲዮም ጭምር በሰጡት ኢንተርቪው ይህን እንትን ብለዋል። አቶ ያሬድ ጥበቡ የኢህድን መሪ የነበሩት ህወሓትና ኦነግ የመገንጠል አቋማቸውን አልተው ብለው ስላስቸገሩ በእነሱ እንትን ለእኛ ለኢህድኖች ለኢትዮጵያ ስለምንታገል ለእኛ መሳሪያና ገንዘብ ሰጥተውን ነበር የሚል ነገር አንስተዋል። ብዙ የኢትዮጵያ ምስክሮች አሉ። እነ ፕሮፌሰር መስፍንን እነ ዶክተር ካሳ እንደዚህ እያል የምንዘረዝራቸው ሰዎች አሉ። ከፕሬዚዳንት ኢሳያስ ኢትዮጵያዊ ምንድን ነው ለኢትዮጵያ ጸረ ኢትዮጵያ የሆነ ስሜት የላቸውም ከሚለው ጋር ተያይዞ ሻለቃ ዳዊት ወልደ ጊዮርጊስን መጥቀስ እንችላለን። በ81ዱ መፈንቅለ መንግስት ወቅት የ81ዱ መፈንቅለ መንግስት ከተሳካ ሻቢያ የኢትዮጵያ የሂደቱ አካል እንደሚሆን ቃል ገብቶ በዚያን መፈንቅለ መንግስት ሲቃወሙ የነበሩት ህወሓቶች እንደነበሩ የሂደቱ ተዋናይ የሆኑት ሻለቃ ዳዊት ኤርትራ ድረስ ሄደው አቶ ኢሳያስ ሁሉ አነጋግረው እንትን ያሉበት ታሪክ አለ። ከዛ በላይ ግን የባዕዳን ጉዳይ እንምጣ። አምባሳደር ዴቪድ ሽን የሻቢያና የህወሓት የባድመን ግጭት በተመለከተ 2012-2013 ላይ አንድ የጻፉት ጽሁፍ አለ። ከቅዝቃዜው እናወጣ በሚል እንትን እዛ ጽሁፍ ላይ ባድመን ምክንያት ነች ነው የሚሉት። በኤርትራና በህወሓት መካከል በሻቢያና በህወሓት መካከል ያለው የችግሩ መጀመሪያ መነሻ ኢትዮጵያ በቋንቋ ፌዴራሊዝም መዋቀሯን ፕሬዚዳንት ኢሳያስ ከመነሻው ተቃውሞ ነበር። በዚህ የተነሳ በሁለቱ ኃይሎች መካከል አለመግባባት ነበረ። ይሄ ነገር ባድመን እንደ ምክንያት ሆነ ነገሩን አጋጋሉ የሚል ነገር ይነሳል። ይህን ያህል ደግሞ ፕሬዚዳንት ኢሳያስ ለምንድን ነው የኢትዮጵያ የዚህ የብሔር አደረጃጀት የሚያስቀምትን የሚላቸው የሚለው ነገር ሲመጣ ችግሩ ከኢትዮጵያ አልፎ ኤርትራ ውስጥ የሚንጸባረቅ ነገር ነው። ምስራቅ አፍሪካ ባጠቃላይ ኬንያም እንደዚያው። አንድ ቀላል ነገር በ90 ዓ.ም ሪፖርተር መጽሔት የሰጡት የመጀመሪያው ሪፖርተር ሲቋቋም መጽሔቱ እንደውም እሱ ነው። እዛ ላይ እነሱ በረሃ ሲገቡ የነበረው የኤርትራ ትግል የአካባቢ ስሜት ነበር። ያንን የአካባቢ ስሜት ለውጠው ኤርትራዊ ትግል ለማድረግ የወጡበትን ውጣ ውረድ እንትን ይላሉ። ያን ጊዜ መልሼ ማስታወስ አልፈልግም ይላሉ። ስለዚህ ህወሓት በኢትዮጵያና በኢትዮጵያ ውስጥ እያደረገ ያለው ነገር ከኢትዮጵያ ባሻገር ለኤርትራም ለአካባቢውም ጠንቅ እንደሆነ ከመረዳትም ጋር ተያይዞ እንደሆነ ከዚህ ይህን ጭምር መገንዘብ ነው እንትን ያልኩ መገንዘብ ይቻላልና ይሄ ነው መነሻቸው ብዬ ነው የማምነው። ሙላ ጎደል ተብሏልና ተመልካቾቻችን፣ የመጀመሪያው ርዕሰ ጉዳያችን ይህንን ይመስላል። አቶ ኢሳያስ አፈወርቂ የሰጡትን ቃለ መጠይቅ በተመለከተ በተከታታይ ሌሎች እንግዶችንም ይዘን በመቅረብ የምናዘጋጅላችሁ መሆኑን ከወዲሁ እንገልጻለን። ይህ ዕለታዊ ዝግጅታችን ነው። ጤና ይስጥልኝ የኢትዮጵያ ሳተላይት ቴሌቪዥን ተመልካቾቻችን፣ መረጃዎችን ወደ እናንተ ለማድረስ ዘወትር የሚተጋው ኢሳት የእናንተን ድጋፍ ይሻል። ፕሮግራሞቻችን ወደ እናንተ ለማድረስ መሳይ መኮንንና ምናላቸው ስማቸው ስቱዲዮ እንገኛለን። እናንተ አድማጮቻችን የምታደርጉት ድጋፍ ወሳኝ በመሆኑ ዛሬም ኢሳትን ይርዱ። ተመልካቾቻችን፣ ዕለታዊ ዝግጅታችን እየተከታተላችሁን ያላችሁት፣ ወደ ሁለተኛው ርዕሰ ጉዳይ እናልፋለን። ኤርሚያስ፣ ወደ አንተ በቀጥታ አልፋለሁ። የፖለቲካ እስረኞችና የመንግስት መግለጫ ይላል። እንግዲህ ይሄ የፖለቲካ እስረኞች የፍቺ ሁኔታ አሁንም ወደዚህኛው ሳምንት ተሻግሯል። ጠቅላይ አቃቤ ሕጉ ዛሬ መግለጫ ሰጥቷል። የ528 ሰዎች እስረኞች መፈታት ሁኔታ ተገልጿል። ክሳቸው ተቋርጦ እንደሚፈቱ ገልጿል። ከዛ ውስጥ ከ300 በላይ የሚሆኑት በደቡብ ክልል ነው፣ 115 የሚሆኑት በፌዴራል ደረጃ እንደሆነ ገልጸዋል። እና አዲሱ ነገር ምንድን ነው? እንግዲህ የዚህ የፖለቲካ እስረኞችን በተመለከተ እኔ አራት ነጥቦች ነው አዳዲስ ወይም ልንወያይበት እንችላለን ብዬ የማስበው። አንደኛው የዚህ በፌዴራሉና በክልሎቹ መካከል የማይናበቡ መሆናቸውን ወይም
አለመናበብ ነው ወይስ አንደኛው ያንደኛው ያለመቀበል ነው? ሐሳብ ልንሰጥበት እንችላለን። እሱን ነው ያየሁት። በፌደራል አቃቤ ሕግ የተናገረው ሌላ ነው። ፍትህ ለምሳሌ የኦሮሚያ ፍትህ ቢሮ የተናገረው ሌላ ነው። የኦሮሚያ ፍትህ ቢሮ ኃላፊው ቢቢሲ አማርኛ ላይ ነው የቀረበው። አቶ ታዬ ደንዳ የሚባል ሰው እስረኞች የሚፈቱበት ምክንያት ምንም አይነት ቅድመ ሁኔታ የለም ነው የሚለው። በሽብር ህገ መንግስታዊ ስርዓት ለመናድ ሙከራ አድርገዋል ተብሎ ክስ የተመሰረተባቸው በሙሉ ይፈታሉ ነው የሚለው። ስለዚህ ይሄ ፌደራል አቃቤ ሕጉ ካቀረበው የሚለይ ነው እና ያለማናበብ እርስ በራስ ነው ወይስ አንደኛው አንደኛውን አልቀበልም የሚል ነው የሚለው መነጋገር እንችላለን። በተቃራኒው ደግሞ የአማራ ክልል ፍትህ ቢሮ ኃላፊው የፍትህ ቢሮ ህዝብ ግንኙነቱ ሰራተኛ አቶ ማሩ ቸኮል የሚባለው የፌዴራል አቃቤ ሕግ ያወጣውን መስፈርት እንከተላለን ነው የሚለው። የአማራ ክልል ላይ ስንመጣ ፌዴራሉን እንቀበላለን ይልናል። ኦሮሚያ ላይ ስንመጣ ምንም አይነት ዊዛውት ኤኒ ፕሪኮንዲሽን እንፈታለን ነው። አንደኛው ነጥብ ያየሁት ይሄ ነው። ሁለተኛ የፖለቲካ እስረኞች ምን ያህል ብዙ እንደሆነ የሚያመላክት ነው ይሄ አሁን የሚነገረው ነገር። ምክንያቱም በአንዴ ቢያመጡት በጣም ተደምሮ ብዙ ይሆንባቸዋል። አሁን የደቡብ ክልልን ብቻ ብትወስድ 413 የፖለቲካ እስረኞች ነው ያሉት። ያለፉት ሁለት ዓመት ሰፊ እንቅስቃሴ የነበረውን ብታይ ያው እንደምናውቀው በኦሮሚያና በአማራ ነው። በደቡብ ላይ 413 የፖለቲካ እስረኛ ካለ በሌሎቹ ጋር ምን ያህል ይሆናል የሚለውን በቁጥሩን ማባዛት ይቻላል እና ምናልባት ከ10,000 በላይ የሆኑ የፖለቲካ እስረኞች መኖራቸውን መገመት የሚቻልበት ነው። ስለዚህ ብዛቱ ቁጥሩ ምን ያህል ነው የሚለውን መገመት የምንችልበት ነው። ያውም የደበቁትን ትተን ማለት ነው። ሶስተኛው አሁንም ደግሜ የማነሳው ባለፈው ማስቸዋለሁ ድብልቅልቅ ያለ ነገር የፓርቲና መንግስት ምን ያህል እንደተደባለቁ ይሄ በደንብ መታየት ያለበት ነው። የሁሉም ነገር ፈላጭ ቆራጭ ፓርቲው ነው። አሁን አቶ ጌታቸው አምባዬ ጠቅላይ አቃቤ ሕጉ የእሳቸውን ዳይሬክት ኮት ልውሰድና ምንድን ነው የሚሉት የኢህአዴግ ስራ አስፈጻሚ በሰጠው መመሪያ መሰረት ግብረ ኃይል አቋቁመናል ነው የሚለው። ስለዚህ ጠቅላይ አቃቤ ሕጉን የሚመራው ፓርቲው የኢህአዴግ ስራ አስፈጻሚ ነው ወይስ ሚኒስትሮች ምክር ቤት ወይ ሌላ አካል ወይም ፓርላማ ነው ትእዛዝ መስጠት ያለበት ወይስ ፕሬዚዳንቱ ነው ትእዛዝ መስጠት ያለበት? በቀጥታ የኢህአዴግ ስራ አስፈጻሚ በሰጠን መመሪያ መሰረት ነው የሚለው እና ይሄ ምን ያህል በፓርቲና በመንግስት መካከል ልዩነት እንደሌለ የሚያሳይ ነው። በመጨረሻ ላይ ያየሁት የመስፈርቱ ግልጽ አለመሆን ነው። ይሄ የጠቅላይ አቃቤ ሕግ ያወጣው መስፈርት ላይ ለተለያየ ትርጉም ክፍት ነው። አንድ ሁለቶቹን ላንሳቸው። አሁንም ይሄንን ከቢቢሲ አማርኛ ነው ያገኘሁት። በስርዓቱ ተጠቃሚ ሆነው ሳለ በሌሎች ገፋፊነት ወደ ሁከትና ብጥብጥ የገቡ ይላል። አንደኛው መስፈርት ተጠቃሚ ነው በስርዓቱ፣ ግን ሌሎች ገፋፍተዋቸው ወደ ሁከትና ብጥብጥ ገብተዋል ነው። ምንድን ነው ትርጉሙ? እንግዲህ ልንነጋገርበት እንችላለን። ሁለተኛ የሰው ህይወት ያላጠፉ ወይም በአካል ላይ ከባድ ጉዳት ያላደረሱ ይላል። ሲከላከሉ ነው? ሌላ አካል መጥቶባቸው እንትን ሲሉ ነው? ወይስ ማንን ነው ታርጌት ያደረገው ይሄ ብለን ልንነጋገር እንችላለን። እና እነዚህን አራት ነጥቦች ነው ያየሁት አበበ። አቶ ጌታቸው አምባይ መግለጫ መሰረት እስካሁን ዋና የሚባል የፖለቲካ እስረኛ ስለመፈታቱ ምንም ዋስትና የለውም። ነገር ግን አቶ ጌታቸው አምባይ ባይጠቅሱም በኋላ ላይ እንደሰማ ነው የዶክተር መረራ ጉዲና ክስ መቋረጡን ነው። እንዲሁም አንዳንድ መገናኛ ብዙሃን እንደገለጹትም አቶ በቀለ ገርባ መንገድ ላይ እንዳለ የሚያሳይ ፍንጮች አሉ። እንግዲህ የፖለቲካ እስረኛ የለም ብለው ባለፈው ሳምንት ገልጸዋል እሳቸው። አሁን ከእንደገና የሚፈቱት በፖለቲካ ምክንያት የታሰሩ እንደሆነ ነው የገለጹት። እና ምንድን ነው እዛ አካባቢ ያለው? አሁን ኤርሚያስም የገለጸው የሆነ መምታታት አለ። ትልቁ መምታታት ያለው እነሱ ጋር ነው። እነሱ የሚናገሩት የሚያውቁ አይመስልም። ቀደም ብለን እንደተናገርከውም ጠቅላይ አቃቤ ሕጉ ባለፈው ሳምንት መግለጫ ይሰጡ ነበር። በኢትዮጵያ ውስጥ ምንም የፖለቲካ እስረኛ የለም ብለው የደመደሙበት ሁኔታ ነበር። አሁን ደግሞ በፖለቲካ ምክንያት የታሰሩ የፖለቲካ እስረኞች ናቸው ማንም እንደሚያውቀው። እንግዲህ ይሄ ምንድነው? ስርዓቱ ቀውስ ውስጥ ስላለ አንዱ የሚወስነውን ሌላው ማስፈጸም ተስኖታል። ይሄ ቅድም ኤርሚያስ ያነሳው በጣም ኪ የሆነ ጥያቄ ወይንም ጉዳይ የፓርቲ ስምምነት እና መንግስት ኦፕሬት የሚያደርግበት የመንግስት መመሪያ የተለያዩ ነገሮች ናቸው። አሁን እዚህ ሀገር የዲሞክራቲክ ፓርቲ አለ፣ ሪፐብሊካን ፓርቲ አለ። እነዚህ ፓርቲዎች መንግስትን አያዙትም፣ ፌዴራል መንግስትን አያዙትም። ምንም እንኳን አሁን ፓርቲው ሰዎች ቢሆንም ስልጣን ላይ ያሉት እነዚህ ፓርቲዎች ከመንግስት ውጭ ናቸው። ይወዳደራሉ፣ ለስልጣን ይወዳደራሉ ጊዜያቸውን እየጠበቁ። የእነሱ ሰዎች በፌዴራል መንግስት ውስጥ
ኃላፊነት ቦታ ይዛሉ። ከፕሬዝዳንትነቱ ጀምሮ የተለያየ ቦታ ይዛሉ እንጂ ፓርቲ መንግስትን አያዘው። በእኛ ሀገር ግን ምንድን እንደሚሆነው ያው ይሄንን ፍራት በዋናነት ያዋቀረውና የፍራት ባለቤት ነኝ ብሎ የሚያምነው ህዋት ስለሆነ ህዋት ኢቭን በእነዚህ ፓርቲዎች መካከል እንኳን የተደረገውን ስምምነትም አያከብርም። ሁለተኛ እንደገና ደግሞ በፌደራል መንግስት ውስጥም ደግሞ መንግስት ትክክለኛው መንግስት ህዋት ነው። በመንግስት ውስጥ መንግስት ያለው ህዋት ነው። ስለዚህ በህዋት ውስጥ ባለ አለመግባባት ምክንያት እነዚህ ፖለቲካ እስረኞች እንዳይፈቱ እንደሆነ ነው እኛ ባለን መረጃ መሰረት እንጂ በስምምነቱ መሰረት ቢሆን ያለምንም ቅድመ ሁኔታ አሁን ኦሮሚያ እንደተባለው ያለምንም ቅድመ ሁኔታ በፖለቲካ ምክንያት የታሰሩ የፖለቲካ እስረኞች ይለቀቁ ነበረ። በመላው ሀገሪቷ ውስጥ ግን የሆነው ምንድን ነው? ህወሓቶች እርስ በርሳቸው በከፍተኛ ደረጃ ተከፋፍለዋል። አንደኛው ወገን ይለቀቁ ይላል፣ ሌሎች ወገኖች አይለቀቁ ይላሉ። እና ምን አይነት ነገር እንደሚወሰን ወይንም ደግሞ ምን አይነት ነገር ስምምነት ላይ ተደርሶ ምን የትኛው ተፈጻሚ እንደሚሆን አይታወቅም። ለምን ሁሉ ነገር በእነሱ ፈቃድ እንዲሆን የሚፈልጉ ሰዎች ስለሆኑ ማለት ነው ህወሓቶች። እና ይሄ የበለጠ ቀውሱን ያባብሰዋል ብዬ ነው የማምነው። ምክንያቱም አሁን እንዳየነው ክልሎቹ ራሱ ጉዳዩን በተለያየ ደረጃ ነው እያዩት ያሉት። የኦሮሚያ ያለምንም ቅድመ ሁኔታ ይላል። አማራ ክልል ያው የህወሓት ተለጣፊ የሆነ ፓርቲ ነው ያለው እንዳለ የፌዴራሉ እየተቀበለ፣ ግን በተለይ በኦሮሚያ ክልላዊ መንግስት አመራር ላይ የሚታየው ቁርጠኝነት እንዲሁም አቶ ለማ መገርሳም አሁንም በቅርቡ በራሳቸው በክልሉ ቴሌቪዥን ላይ ቀርቦ የተናገሩት በጣም በጣም ጥሩ ጥሩ የሆነ አንድነትን የሚያጠናክር በህዝቦች መካከል ስምምነት ብቻ መፍትሄው ስምምነትና አንድነት እንደሆነ ነፍስ ምንም ኤትኒሲቲ እንደሌላት ምንም ዘር እንደሌላት ነፍስ ዘር የላትም ነፍስ ዘር የላትም። ይሄ በጣም በጣም ትልቅ አባባል ነው። አይደለም ክልላዊ አህጉራዊና ሂውማኒስቲክ የሆነ ሰብአዊነትን የተላበሰ አነጋገር ነው። እንግዲህ ይሄ በጣም ከፍ ያለ አነጋገር ነው። ህወሓቶች ደግሞ ምራት የሚፈልጉት አገሪቷን ሸንሽነው በጎጥ በጎሳ ከፋፍለው ነው እና ይሄ መምታታቱ ይቀጥላል። ሌላ ከዚህ ጋር ተያይዞ ሊነሳ የሚገባው ነገር ምንድን ነው? ህወሓቶች እንደምታውቀው አሁን ከትመዋል መቀሌ። እዛም ላይ እንደምንሰማው ከሆነ አልተግባቡ፣ ከፍተኛ የሆነ አለመግባባት አለ። የእነሱ አለመግባባት ደግሞ ራሱ የፌዴራል መንግስቱንም እያሽመደመደው ነው። ለምን እነሱ የእኛ ነው ይሄ መንግስት እኛ ነን ባለቤቶቹ የሚሉበት ሁኔታ አለ። ሌሎቹ ደግሞ ይበቃል ያሉበት ጊዜ መጥቷል። እና አሁንም ይሄ የተምታታው ነገር የተፈጠረው በአንድ በኩል አደባባይ ወጥተው የፖለቲካ እስረኛ ሁሉ ሊፈታ ነው ብለው ዓለምን ሁሉ እንኳን ደስ አላችሁ ሲያስብሉ ነበረ። የማበረታቻ መግለጫ ሁሉ የላኩላቸው መንግስታት አሉ። መንግስት በዚህ ደረጃ ከሄደ ኢትዮጵያም ሰላም ታገኛለች በሚል እሳቤ ማለት ነው። በሌላ በኩል ደግሞ እንደሚታወቀው ያው ህወሓት ተመልሳ ጎጧ ውስጥ ገብታ እርስ በእርሷም ተከፋፍላ ምንም ነገር እንዳይሰራ እያስተጓጎለ ነው። እንግዲህ እነዚህ በሶሻል ሚዲያም የሚለቀቁ አንዳንድ ነገሮችን ማየት ይቻላል። የትግራይ የፖለቲካ እስረኞች ሳይፈቱ ብለው ያሰራጩት መረጃ ትንሽ ይመስላል እንጂ በጣም ትልቅ ነው። እኔ በወቅቱ ሆኖ የታየኝ በዳንኤል ብርሃኔ ገጽ አማካኝነት፣ ያው ዳንኤል ብርሃኔ እንግዲህ እነሱ አፈቀላጤ ለአንድ ጽሁፍ 33,000 ምናምን የሚከፈላቸው 15,000 የሚከፈላቸው ሰዎች ናቸው። አሁን አዲስ በወጣ መረጃ በሱ የፌስቡክ እንትን ላይ ፔጅ ላይ ምን ይላል? የትግራይ የፖለቲካ እስረኞች ሳይፈቱ ማንም አይፈታም። አንደኛ የትግራይ የፖለቲካ እስረኛ የኦሮሞ የፖለቲካ እስረኛ የሚባል ነገር የለም። እነሱ ግን የሚያስቡት አሁንም በጎጥና በዘር ብቻ ነው እንጂ ያለ አግባቡ የታሰረ የፖለቲካ እስረኛ ሁሉ መፈታት እንዳለበት መቼም እነሱ የሚያውቁታል፣ ዓለምም የሚያውቀው ነገር ነው። እነሱ ግን አሁንም ሰበብ እየፈለጉ ነው እነዚህ ሰዎች እንዳይፈቱ ለማድረግ ማለት ነው። ዞሮ ዞሮ አሁን ተፈጻሚነቱ ምን ያህል ይሆናል የሚለውን ገና የምናየው ነገር ነው። ሲሳይ ብዙ ነገሮች አሁን የመጡ ነው። አሁን ኤርሚያስ ቀደም ሲል ያነሳዋል መደበላለቅ አለ በፓርቲና በመንግስት መሀል የሚለው ነው። ዛሬ በሰጡት አቶ ጌታቸው አምባዬ ስለ ደቡብ ክልል አንስተዋል። ምን አገባቸው የሚል ጥያቄም ይነሳል። ኦሮሚያ ለብቻው አማራ ለብቻው መግለጫ ባወጣበት ሁኔታ ላይ የደቡብ ክልል ይህን ያህል እንደሚፈቱ መግለጻቸው አንድም መደበላለቁን የሚያሳይ እንደሆነ ነው። በዚህ በተጨማሪ ይፈታሉ እያሉ በርካታ እስረኞች አሁንም እየተፈረደባቸው ነው፣ እየታሰሩም ነው። የፋሲል ከነማ ኳስ ተጫዋቾች ተቃውሞ ስላሰሙ በገፍ ታስረው እንዳሉ ነው የሰማን ያለ ነው። እና ምንድን ነው ምንን ያሳያል ይሄ ሁኔታዎች? አሁን መንግስት ወዴት ሊያመራ ይችላል? ምን ጠብቀውስ ዋና የሚባል ፖለቲካ እስረኞችን ሊፈቱ ይችላሉ? ከዚህ ባለፈ ማለት ነው እንግዲህ አሁን ስለ እናቶ ለማ አበበ ሲያነሳ እንግዲህ እናቶ ለማ አንድ ክፍለ ዘመን ውስጥ ያሉ ሰዎች ናቸው። ህወሓት ውስጥ እንደዚህ ዘመን የሚሻገር ሰው አለመምጣቱ ነው ችግሩ። ምክንያቱም አንድ ዝም ከሆነ
ከዚህ ከዘረኝነት በሽታውና ከሆነ እስር ውስጥ መውጣትና ከዘመኑ ጋር መሄድ የሚችሉ ሰዎች መጥተው ነገሮችን መመልከት የበላይ ሆነው ቢወጡ ከእውነታው ጋር ራሳቸውን ያስማማሉ። አሁን ብዙ 18ኛ ክፍለ ዘመን ላይ ያሉ ሰዎች ናቸው። እናምጣቸው ካልን 19 ደርሰዋል፣ ከዛ በላይ መጥቶ አይደሉም። ስለዚህ እኔ ከነሱ የተለየ ነገር ይጠበቀ መጠበቅም በተለያየ መንገድ ከባድ ነው። ምክንያቱም በተለያየ ነገር ምናየው ነገር ይሄንኑ ነው። ከሚሰጧቸው መግለጫዎች ጋር ተያይዞ ያው አስቀድሞ እኮ ኢህአዴግ ስራ አስፈጻሚ ውስጥ በነበረው ስብሰባ ላይ ምክንያቱም የአገሪቱን ችግር መረዳት የአደጋውንም ስፋት ማየት የቻሉ ሰዎች ግፊት አድርገዋል። እዛ ላይ የነበረውን ስብሰባ አቶ ለማ አደጋግቦ ያሉት ነገር አለ። ስንቋሰል ነበር ነው ያሉት። በአንድ ቦይ ውስጥ የምትፈስ ብትሆን አትቋሰልም። እናቶ ደብረጽዮንና እናቶ ኃይለማርያም ቢቀመጡ ኖሮ መቋሰል የሚባል ነገር የለም፣ ተስማምተው ይወጣሉ። ምንም ነገር የለም። 18ም ቀን አይፈጅም፣ በግማሽ ቀን ስብሰባውን ትጨርሳለህ። አገሪቱን ችግርና የአደጋውን ስፋት ማየት የቻሉ ሰዎች ጋር ብዙ እንትን ሲሉ ነበር። እዚህ ላይ የአማራ ክልልን ሲነሳ ዝም ብለው ተቀበሉ። ኦሮሚያ ክልል እንዳለ እንፈታለናል የሚለው ነገር ሲመጣ ምናልባት እኛ አማራ ክልል ላይ ሰውየው ምን ያህል ስልጣን አላቸው? ምናልባት አማራ ክልል ነው ዝም ብዬ ስረዳ ብአዴን የሚባለው ሁለት ግሩፕ አለ ያለ ነው ይመስለኝ። አንዱ በእነ አቶ ደመቀ የሚመራ ያው ከውሃት ጋር የሚቀጥለው፣ በሌላ በኩል ደግሞ ያለው ነገር ትክክል አይደለም የሚሉ እና አቶ ገዱ አካባቢ ይነስም ይብዛ በተወሰነ ደረጃ መጥተው የሆነ ቦታ ላይ እንትን ያሉበት ሁኔታ ቢኖር አሁን ባለው ሁኔታ ውስጥ ከእነ አቶ ገዱ የተሻለ ሰው እዛ ቦታ ላይ መቀመጥ የሚችል አይመስለኝም። እንደውም ህወሓት አቶ ገዱን ከቀየረ ልክ አጋር ክልል እንደሚባሉት ወይ ደግሞ ከደቡብ ክልል ልክ እንደ አቶ ኃይለማርያም አይነት ሰው እዛ ቦታ ላይ ካስቀመጡ ወይ ደግሞ አቶ ደመቀ ሁሉም ነገር መቆጣጠር ከቻሉ ምናልባት ሲሳይ ወደ ሌላ ርዕሰ ጉዳይ እንዳይወስደን እንጂ የብአዴንና የኦህዴድን ነባራዊ ሁኔታ የሚገልጹ ሰዎች አንድ አይደሉም። ብአዴን በትውልድም ጭምር ከትግራይ የሚዛመዱ አሉ። ይሄ በትክክልም የሚታወቅ ነው። ብአዴን እንደ ኦህዴድ በደንብ በዚህ መልኩ መውጣት ያልቻሉ እነዚህ በደንብ የሚዛመዱ የትግራይ ተወላጅ የሆኑ አመራሩ ውስጥ ጭምር ያሉ ሰዎች ብአዴንን ሰንገው እጅና እግሩን ጠፍንገው ይዘዋል ነው የሚለውና አንድም ከዛ አንጻር ይመስለኛል። እሱ ግፊት ለማድረግ እሱ ብቻ ሳይሆን ግን ሲሳይ እንትን ጨምር አስተያየት እንድሰጥበት ሁለቱም ጋር የገለጹት የህዝብ ግንኙነት ኃላፊዎች ናቸው። የፍትህ ቢሮ የህዝብ ግንኙነት ኃላፊው ነው። አሁን ይሄ የህዝብ ግንኙነት ማለት በየትኛው መስሪያ ቤት ውስጥ የፓርቲው ተወካይ ማለት ነው። ስለዚህ በዛ ድርጅት ውስጥ ሁለተኛ ሰው ወይ አንዳንዴም አንደኛ ሰው ነው የሚሆነው። ይሄ የድርጅት ተወካይ ፒአሩ የፍትህ ቢሮ ቀጥታ ተጠሪነቱ ለፓርቲው ጽህፈት ቤት ነው። ስለዚህ ከፓርቲው ጋር ነው የሚገናኙት እና ምናልባት ከነ አቶ ደመቀ መኮንን ጋር ያለው ግን ምክንያቱም የፓርቲው ሊቀመንበር አቶ ደመቀ መኮንን ነው። ፓርቲው ላይ የለም። አሁን አንተ ያልከው ፕሬዚዳንቱ የለም ያ አይነት ነገር አይኖርም ወይ የሚለው ነው። እኔም እሱን ነው ክልሉን የሚያስተዳድሩት እና አቶ ገዱ ናቸው። በፓርቲ መዋቅር ከመጣን ደግሞ ሊቀመንበር አቶ ደመቀ ናቸው። ስለዚህ በአቶ ደመቀ በኩል የሚወጣው ነገር ተናግሮ ይሆናል እና አቶ ገዱ መቶ መቶ በዚህ ሀሳብ ይስማማሉ ብሎ ለመቀበል ትንሽ ያስቸግራል ነው እና ያን ለማለት ነው። በሌላ በኩል እንግዲህ ባለፈውም በዚህ በውይይት ያነሳነው ነገር በተወሰነ ደረጃ የሚያጠናክር ነው። መንግስታዊ ስልጣን ካላቸው ሰዎች ይልቅ ፌስቡክ ላይ የፈሰሱ የውሃት ሰዎች ትልቅ ሚና እንዳላቸው ብንረዳው እከሌ ከተፈታ እስቲ እንተያያለን እያሉ የጻፉ ነበር። ስለዚህ ይህንን ተከትሎ ሰዎቹ እስረኞቹ ቅዳሜና እሁድ ምንድን ነው አርብና ቅዳሜ ይፈታሉ ከተባለ በኋላ ከተወሰነ በኋላ የህወሓት ስብሰባ መቀሌ እስኪካሄድ የተሸጋሸገበትም ሁኔታ አለ። በነገራችን ላይ የህወሓት ስብሰባ መቀሌ ይካሄዳል ሲባል ስብሰባው የተለየ ሚስጥር የሌለው እንዲመስል አጋር ፓርቲዎች ይገኛሉ የሚል ነገር በተለያየ መንገድ ተነግሯል እና አጋር ፓርቲዎቹማ መክፈቻና መዝጊያ ላይ ይገኛሉ እንጂ ውስጥ ህወሓት የሚያደርገው ስብሰባ ላይ አይሳተፉም። እንደው ለሰው ለግንዛቤ ይሄን ነገር መክፈቻ ላይ ይገኛሉ፣ መዝጊያ ላይ ይገኛሉ። ከዛ ውጭ ህወሓት ሰው ነው እርስ በርሱ እንትን የሚለው ኢትዮጵያ እንዴት እንግዛ እንፍታ የሚለውን እነሱ እንትን ይላሉ። ስለዚህ ከዛ ጋር ተያይዞ እንትን ማለት ይቻላል። እንግዲህ ባለፈው ያነሳ ነው የተወሰኑ ሰዎችን ፈተው በተለይም ተቃውሞ የበረታው ኦሮሚያ ክልል ስለሆነ ከኦሮሞ እንቅስቃሴ ጋር በተያያዘ የታሰሩትን እነ ዶክተር መረራን እንደዚህ ፈተው ይለቁና ከዛ በኋላ እነ አቶ ለማ መገርሳ ስለ ኢትዮጵያዊነት እየሰበኩ እነ አቶ ዶክተር መረራ ብቻ ተፈተው የፖለቲካ እስረኛ ተፈታ ተብሎ ጨዋታው እዚያ ጋር ሲያበቃ ተቃውሞ ወይ ደግሞ
እንትኑ ምንድነው ሰው ያለው ቅሬታ ወይ ደግሞ ተቃውሞ ከዋት ባሻገር እናት ወለም ማምጋ ጭምር ይሄዳል ለሚል ሰዎች እንዲም ካልኩሌት ያደርጋሉ። በዚህ ለመፍጠር የተቦከረውን ይሄ ትብብር ስሜትም ለማደብዘዝ ከዛ ማንጻር እንከሳቀስ ይሆናል ለሚልም ስጋት ይነሳል። ባለፈውም ያልኩት ነገር ነው። እነ ዶክተር መረራ እንደሚፈቱ ያው ከበቂ በላይ መልከት ታይቷል። ከሱ መቋረጡን የዋት ልሳኔ ሆነው ሬዲዮ ፋና ላይ ተዘግቧል። ስለዚህ አንድ ነገር በርግጥ ከግቢው አጥርስ ካልወጡ ድረስ ሁልጊዜ ምልክተኛ አትሆንም በህዋት ጉዳይ ላይ። ዞሮ ዞሮ ግን ባለው ምልክት የደመቀ ነገር ነው መፈታታቸው ጉዳይ። ከዛ በኋላ እነ ዶክተር መረራ ተፈተው ሌሎቹ ቢሲቀሩ ኦህዴዶች በአዴኖች ምንድነው ያደረጉ ያለው ወዲያውኑ ወጥተው መግለጫ መስጠት አይለየለባቸውም ሲያደርጉትም የነበረው ይሄን አይደለም። ስለዚህ አንድ ነገር ሲሆን ቶሎ ብለው እና ቶሎ ማላይ ሌሎቹ ላይ ምክንያት አንድ ነገራችን ላይ እኔ በጣም ማዝነው ሰው ብዙ ሲጨበጨብለት አንዳንዶቹ በሌላ እንትን በልን በተቃራኒ ጎራ እንትን መሄድ የሚፈልጉ ሰዎች አሉ። ቢስማማቸው የሚጨበጨብለት ሰው በትክክል እየሰራ መሆኑ ቢያምኑበትም እስቲ በዚህ በኩል ሄድ ብለው የሆነ ተቃራኒ ሐሳብ የሚያራምዱም ሰዎች አሉና ምናልባት እኔ ከዚህ ጋር ተያይዞ እናቶ ለማ ላይ መረራን አስፈተተ ሌላውኛው የፖለቲካ ስረኛ ትስል ዝም አልክ ብለው ጫጫታም ይፈጥሩ ሰዎች ውስጥ ለውስጥ ነው እስከዛሬም ሲሰራ የነበረው ከዛ በኋላ የሚሰሩትን ማየት እንጂ ለተቃውሞ ለትችት ባንቸኩል የሚል ነገር ነው ማንሳት ፈልገው። ኤርሚያስ እንዶ በቀጣይ ምን ልናይ እንችላለን ነው ከ528 ነው በዙር በሶስት ዙሮች እንደሚፈቱ ገልጸዋል። እነማን እንደሆነ አሁንም ግልጽ አይደለም። ዓለም አቀፉ ማህበረሰብ እችንም ለውጥ ነው ብሎ በተለይ በነጻነት ኃይሎች ላይ በሰላማዊ መንገድ የሚታገሉት ላይም ጫና ሊፈጥር ይችላል ያለውን አይታችሁ ይሄ መልካም ጅምር ነው አብራችሁ ስሩ ወደ ጠረጴዛኑ ወደሚል ጫና መምጣታቸው አይቀርም። ይሄ ነበር የሚጠበቀው እንደ አይነት ነገር ነው ወይስ ዋታውንም ጊዜ መግዣ ቀን እየቆጠረ ነው? አዎ አያ እኔ እንደውም ጥሩ ነገር ያመለከተ ነው ይመስለኝ መጀመሪያ ያነሳሁት ነው የማይናበቡ ሳይሆን ኢቭን በመሐላቸው ያለውንም ልዩነት ግልጽ አርገው አሳይተውናል። በኦህዴድና በባዴን በድርጅት ደረጃ ማለት ነው በኦህዴድና በህዋት ማከል ያለውን ልዩነት አመላክቷል። እኔ ከዚህ በኋላ ቀደም ሲሳይ እንዳለው የኦሮሚያ ፍትህ ቢሮ ይሄ አቶ ታዬ ደንደና የተባለ ወጥቶ አይ ተሳስቻለሁ በሽብር በገ መንግስት ራ ለመዳን ሙከራ አድርገው የሚለው ነገር ተሳስቻለሁ እንኳን ቢል ምንም እንዳላደረገው ነው ቆጥረው። ምክንያቱም ከኋላ መጥቶ ግፊት መጥቶበት ያደረገው እንጂ የውስጣቸው ፍላጎት ሁሉንም የፖለቲካ እስረኞች የመፍታት ፍላጎት መሆኑን የሚያሳይ ነው። ምክንያቱም ይሄ ሰው እናቶ ለማ መገርሳን ሳያናግር ወደ ቢቢሲ አይመጣም። ፒአር የፖለቲካ ጉዳይ ስለሆነ እንደው ለተመረካሾችም ግንዛቤ እንዲረዳ እኚህ ዋናውና የፖለቲካ እስረኞች በፌደራል ደረጃ ነው ያሉት። ክልሎቹ የሚፈቷቸው የፖለቲካ እስረኞች ማለት እንዲህ ሰው የሚጠብቃቸው የፖለቲካ እስረኞች ያውዛ መመዘኛው ላይ ስትሄድ እኮ ነው አሁን ይሄ ያው ምናልባት እንደው የሚያስም ትጨምርበታለህ ግልጽ ነገር ነው እኮ መመዘኛው እኛ ጋር ይሰራም ሲሉ ስምምነታቸው ፌደራል እስረኞችም ላይ ተመሳሳይ ነገር ነው ማለት ነው። እኔ እንደዛ ነው ወስደው በግልጽ የፌደራል መንግስቱ መመዘኛ አንቀበልም ነው ስታየውም ሪሊ ቁጭ ተብሎ ሰዎች አስቦበት ነው ወይ ይወጡ አውቆ ለቀለ ሆነ በስራቱ ተጠቃሚ ሆኖ ሳለ በሌሎች ገፋፊነት ወደ ህውከትና ብጥብጥ የገቡ ምን ማለት ነው? ይሄ ምንድነው በስራቱ ተጠቃሚ መሆን ማለት ምን ማለት ነው? ጀነራል መሆን ነው ሻለቃ መሆን ነው ወይስ የሀብት እንትን መሆን ነው? ስለዚህ እንደዚህ አይነት ግልጽ ያልሆነ ነገር ይዘው መጥተው በዚህ ነው የምትፈቱት በዚህ ነው የማትፈቱት ሲላቸው ኖ የኛ መመዘኛ የራሳችን መመዘኛ አለን ምንም ቅድመ ሁኔታ የሌለበት ብለው ሲሉ በክልሉና በፌደራል መንግስት መካከል ያለውን ልዩነት ግልጽ ያሳየልን አድርጌ ነው ወስዶ ሶ እኔ አንድ ውጤት ይሄ ነው አድርጌ ነው ማየው። በሁለተኛ ደረጃ ቅድም ያልኩ ነው ምን ያህል የፖለቲካ እስረኞች ኢትዮጵያ ውስጥ በብዛት እንዳሉ ማሳያ ነው የሚሆነው። ስለዚህ ነው ቀድመው ደቡብ ላይ መጥተው በኋላ ኦሮሚያና አማራን በተለያየ መልኩ ለማየት የሞከሩት። ስለዚህ ብዛቱም ይሄ ኃይል ብዙ የፖለቲካ እስረኞች ኢትዮጵያ ውስጥ መኖራቸውን ለዓለም የሚያመለክት መስተጋባት ያለበት ነገር ነው። ትልቁ ነገር ግፊቱ የመጣው አሁንም ቢሆን እኔ ማምነው እስሩ የተፈታው በህዝብ የለውጥ ፍላጎት እንጂ በእነሱ የውስጥ ኢንተረስት አድርጌ አልቆጥረውም። ስለዚህ ህዝቡን ቢተኝነቱን ባቀጣጠለና በቀጠለ ቁጥር
ከዚህም በላይ ይሄዳሉ ብዬ ነው ማስበው። እንግዲህ በሁለት ቀናት ውስጥ ታድሶ ተሰጥቷቸው ይፈታሉ ብለዋል። እየተከታተልን እናቀርባለን። ተመልካቾቻችን ይህ ዕለታዊ የተሰኘው ዝግጅታችን ነው። አሁንም አብራችሁ ነው ይሳትን የምትወዱ የሀገራችን ነጻነት የምትናፍቁ ወደ ድረገጻችን ሄዳችሁ ዶኔት የሚለው ማስፈንጠሪያ ስትጫኑ የሚመጣውን ቅጽ በመሙላት የነጻነቱን ጉዞ አብራችሁን ተጓዙ። ወይንም በስልክ ቁጥራችን 888-772-3728 ኤክስቴንሽን 4 ብላችሁ ደውሉልን። መረጃ እናደርሳችኋለን። ይሳት የሁላችንም ነው። ይህ ዕለታዊ ዝግጅታችን ነው። ወደ መጨረሻው ርዕስ እንሸጋግራለን። አበወዳንተ መጣለው። ዛሬ 3 ነገሮችን በዚህ በመጨረሻው ግግልሰቦች እናነሳለን። አጼ ቴዎድሮስ 200ኛ ዓመታቸው የተከበረ ነው። እስክንድር ነጋ ሽልማት አግኝቷል። እዚህ አሜሪካ ዛሬ ዝግ ነው። የማርቲን ሉተር ኪንግ ቀን የተከበረ ነው። እንደው ከአጼ ቴዎድሮስ እንጀምር። 200ኛ ዓመታቸው የተከበረ ነው። እሺ እንግዲህ በምን መጀመር ይሻላል? በሶስቱ ሰዎች መካከል ባለው ግንኙነት ብንጀምር ይሻላል። እነዚህ ሶስት ሰዎች እንግዲህ ትውልድ ተሻጋሪ የሆኑ ሰዎች ብዬ ነው የምጠራቸው። ምክንያቱም ለሰው ልጅ ፍትህ፣ እኩልነት፣ ነጻነት የሚታገል ሰው ሁልጊዜም ይዘከራል፣ ሁልጊዜም ይከበራል። እስክንድር ነጋን በእስክንድር ነጋ ብንጀምር፣ እስክንድር እንግዲህ በሀገር ውስጥ ሀሳቡን በመግለጹ ህዝቤ ነጻነት ይፈልጋል፣ ፍትህ ርትህ ለኢትዮጵያ በማለቱ ምክንያት ምን አይነት ሰቆቃና በደል እንደደረሰበት እንግዲህ ሁላችንም በቅርብ እናውቃለን። በተለይ ደግሞ ሲሳይ ምን ያህል መከራና ጉስቁልና ችግርና መከራ እንዳጋጠመው ያውቃል። እሱም ተቋዳሽ ስለነበር እና የቅርብ ጓደኛውን ስለነበር እስክንድር በሀገር ቤት ይሄን ያህል መከራና ፍዳ ቢገጥመውም በዓለም አቀፉ ህብረተሰብ ደግሞ በጣም ከዓለማችን ታላቅ ጋዜጠኞች መካከል የተመደበ ነው። ለዚህም ማስረጃው ግልጽ ነው። አንድ ሰው በጣም በዓለም አቀፍ ደረጃ ጎልቶ ሲወጣ የዓለም አቀፉ ህብረተሰብ ያንን እውቅና ሰጥቶ ሽልማት አዘጋጅቶ ይዘክረዋል። ያንን ሰው እስክንድር በተደጋጋሚ ነው የተዘከረው። አሁን ዛሬ የወጣው መግለጫ ይህንኑ ሽልማት የሚገልጸው በኦክስፋም ኖቪም፣ የኦክስፋም ኖቪም እና የፔን ኢንተርናሽናል በጋራ ያዘጋጁት አዋርድ ነው። ለፕሬስ ነፃነት ላደረገው መስዋዕትነት እውቅና ሰጥተው እነዚህ ሁለት ድርጅቶች እስክንድርን የዚህ ዓመት ተሸላሚ አድርገውታል። እስክንድር የመጀመሪያው አይደለም። ቀደም ብዬም እንደጠቀስኩት ከዚህ ፊት አምነስቲ ኢንተርናሽናል በዓለም አቀፍ ደረጃ ለሰብአዊ መብቶች የሚታገል ድርጅት ነው፣ ሂውማን ራይትስ ዎች እንደዚሁ ሸልመውታል። ፔን ዩኤስኤ የባርባራ ጎልድስሚዝ አዋርድ 2012 ተሸልሟል። በዓለም አቀፍ ደረጃ ደግሞ የወርልድ ኒውስፔፐርስ አሶሴሽን ማለትም የዓለም የጋዜጦች ማህበር ለእስክንድር የወርቅ ብዕር ሽልማት ነው የሰጠው። ጎልደን ፔን አዋርድ የሚባለውን ሽልማት ሰጥቶታል። ባለፈው ዓመት ደግሞ የኢንተርናሽናል ፕሬስ ኢንስቲትዩት የ2017ቱ እንደዚሁ ለፕሬስ ነፃነት ለከፈለው መስዋዕትነት ጉልህ ሆኖ የተሸለመው እስክንድር ነጋ ነው። እንግዲህ ይሄ እስክንድር ነጋ በዓለማችን ላይ ካሉ ጋዜጠኞች ቀንዲል ከሚባሉት መሀል አንዱ ነው የሚያደርገው። ትውልድ ተሻጋሪ ያልኩት ይሄ ታሪኩ በወርቅ ቀለም የተጻፈ ነው። የከፈለው መስዋዕትነት ቀላል አይደለም። ግን እኛ ግን በሀገራችን እንዲህ አይነት የዓለም አቀፉ ህብረተሰብ የሚያከብረውን ህወሓቶች ቅድም ሲሳይ 18ኛው ክፍለ ዘመን ገና ያልደረሱ እርግጥ እንደውም 18ኛው ክፍለ ዘመን ሰዎች አይደሉም፣ የህወሓት ሰዎች የድንጋይ ዘመን ሰዎች ናቸው። ምክንያቱም አሁን መሻገር አድርገን ላያቸው የምፈልጋቸው አጼ ቴዎድሮስ የልደት በዓላቸው እየተከበረ ነው። አጼ ቴዎድሮስ የዛሬ 200 ዓመት የተወለዱ ሰው ናቸው። ከህወሓት ሰዎች ጋር ምንም ልታነጻጸራቸው የምትችላለን? ለኢትዮጵያ አንድነት ኢትዮጵያን ከቆረቆሯት ትልቅ መስዋዕትነት ከፍለው እንግዲህ በወቅቱ ክፍፍል ነበር እንደምታውቁት፣ የጎሳ መሪዎች ወይንም ደግሞ ዎርሎርድስ ኤራ ኦፍ ዘ ፕሪንሰስ የሚባለው የዘመነ መሳፍንትን ጊዜ ጎልተው ወጥተው ያን ሁሉ የጦር አበጋዝ አሸንፈው ኢትዮጵያን ወደ አንድነት እንድትመጣ መንገዱን የጀመሩት ታላቁ ኢትዮጵያዊ መሪ አጼ ቴዎድሮስ ናቸው። የእሳቸው እንግዲህ 200 ዓመት የልደት በዓላቸው ነው እየተከበረ ያለው። ከህወሓቶች ጋር ብታነጻጽራቸው ህወሓቶች ከዘመነ መሳፍንት በታች ናቸው። ዛሬ የህወሓት መሪዎች በዛን ዘመን እንኳን ከነበሩት ሰዎች በታች ናቸው። የአንደኛ ክፍለ ዘመን እየኖሩ ግን ደግሞ በጣም ኋላ ቀር በሆነ ዘር ቆጠራ በኢትዮጵያ ውስጥ እነ ቴዎድሮስ እንኳን ያልተቀበሉት እንትን ነው አይደለም፣ በጣም ያነሰ ሰው ሲያንስ
ዘር ቆጠራና አድሎ ውስጥ ነው የሚገባው እና በነት ድሮስ ዘመን እንኳን ሰው ሊቆጠሩ የሚችሉ አይደሉም ይዋት መሪዎች የድንጋይ ዘመን ሰዎች ናቸውና ድሮስ በጣም ታላቅ ኢትዮጵያዊ መሪ ነበሩ እንደምታውቁት መግደላ ላይ ራሳቸው ጀነራል ሰጠም ለ እንግሊዝ ወራሪ ብለው ራሳቸውን የገደሉ ታላቅ ኢትዮጵያዊ መራች ነው። እኚህ የኚህ ሰው ሁለተኛ አመት በጎንደርም በአዲስ አበባም እየተከበረ ነው። ህዋት ግን ይሄ በዚህም ላይ ችግር እየፈጠረ ነው። ቲሸርት የለበሱ ሰዎች የታሰሩ ነው። ሰዎች ቲሸርት ለብሳችሁ ፍርድ ቤት ቀረባችሁ የተባሉ ሰቆቃ እየተፈጸመባቸው ነው። እና እንደዚህ አይነት ሰዎች ናቸው እንግዲህ ኢትዮጵያን መቀመቅ እየከተቱ። ዛሬ በዚህ በአሜሪካ ደግሞ ሌላው ታላቅ ዘመን ተሻጋሪ የሆኑ ሰው ይከበራሉ። የተወለዱበት ጃንዋሪ 15 ነው ሳቸው የተወለዱት ግን በአሜሪካ በህግ ተደንግጎ ሶስተኛው ሳምንት የመጀመሪያው የአመቱ መጀመሪያ ሳምንት ሶስተኛው ሳምንት ላይ ሶስተኛው ሰኞ የማርቲን ሉተር ኪንግ ልደት በዓል ይከበራል። እንግዲህ ይሄ በቀላሉም የተከበረ አይደለም። እሳቸው ከተገደሉ ከሞቱ በኋላ በኤፕሪል 4 1968 ነው የተገደሉት። ከዛ ጊዜ ጀምሮ ብዙ ትግል ተደርጓል። እሳቸው በፌደራል መንግስቱ ዕውቅና አግኝተው በዓላቸው እንዲሆን ናሽናል ሆሊዴይ እንዲሆን ለዚህ እንግዲህ ሶስት ሰዎች ብቻ ናቸው በአሜሪካ ሀገር እንደዚህ ዕውቅና ተሰጥቷቸው አመታዊ በዓል ክብረ በዓል የሚከበርላቸው ክርስቶፈር ኮሎምበስ አሜሪካን ለመጀመሪያ ጊዜ አገኘ የሚሉት ጆርጅ ዋሽንግተን የመጀመሪያ አሜሪካ ፕሬዝዳንት እና ሶስተኛው ሰው ማርቲን ሉተር ኪንግ ናቸው። ማርቲን ሉተር ኪንግ ትልቅ ህልም ያላቸው በአሜሪካ ውስጥ ፍትህና እኩልነት በተለይ የጥቁሩ የአሜሪካ ዜጋ ተጨቁኖ እንደ ሰው የማይቆጠርበት ሁኔታ ስለነበር ያንን ታግለው በግንባር ቀደምነት የቀየሩ ሰው ናቸው እና በዛ ሂደት የእሳቸውን በዓል ራሱ እንዲከበር ለማድረግ ብዙ ትልቅ ትግል ተደርጓል። በዚህም ትልቅ አስተዋጽኦ ካረጉት መካከል ጆን ኮኒየርስ የሚባሉ ጥቁር ኮንግረስማን 15 ጊዜ ያህል ረቂቅ አዋጅ አቅርበዋል ለኮንግረስ። በ15ኛው ነው እንዲጸድቅ የተደረገው በ1983 ከዛ በኋላ በ3ኛው ዓመት በ1986 ነው በአመታዊ በዓል ሆኖ ሊከበር የበቃው። የእሳቸው ባለቤት የሆኑት ኮሬታ ስኮት ኪንግ እንዲሁም ደግሞ ስቲቪ ወንደርም እንደዚሁ ይሄ በዓል ናሽናል ሆሊዴይ ወይንም ብሔራዊ በዓል እንዲሆን ትልቅ አስተዋጽኦ ነበር ያበረከተው። ሃፒ በርዝዴይ የሚለው የስቲቪ ወንደር የታወቀው ዘፈን ለማርቲን ሉተር ኪንግ የተዘፈነ ነበር። በዚያ አጋጣሚ እንደው አመሰግናለሁ አበበ። እንግዲህ በዚያ አጋጣሚ የእስክንድር ጓደኛ በመሆናችሁ ብቻ ሳይሆን በጋዜጠኝነቱም አብራችሁ ለከፈላችሁት ዋጋ እንግዲህ እናንተም እኛም ከኋላ ለመጣንም ጋዜጠኞች ትልቅ ዜና ነው ዛሬ የሰማነው የእስክንድር እንዲሁም የአጼ ቴዎድሮስ 200 ዓመት የልደት በዓልም በጎንደርም በተለያዩ የኢትዮጵያ አካባቢዎችም እየታወሰ ነው። ማርቲን ሉተር ኪንግም እዚህ በአሜሪካ እንደዚሁ። ሲሳይ ምን አስተያየት አለ በሶስቱ ላይ? አው እስክንድር ያው የሚያስቆጭ ነገር አለ። 6 አመት ወህኒ ቤት አሳልፏል። ወራት እየቆጠሩ ነው። ለተጨማሪ ወራት ተጨምረዋል። እንግዲህ መስከረም 2004 ነው የታሰረው። እንግዲህ ወንጀሉ ምን እንደሆነ እኛ ኢትዮጵያኖች ሳንሆን ዓለም አቀፉ ማህበረሰብ እየመሰከረ ነው። ሐሳብን በመግለጽ ነጻነት ሳቢያ ጋር ተያይዞ እንደታሰረ ዓለም አቀፉ ማህበረሰብ ብቻ አይደለም። የአሜሪካ ውጭ ጉዳይ ሚኒስትር ጆን ኬሪ በአደባባይ ወጥተው ከአንድ አካል ተሳሳቱ የቻይና ጋዜጠኛ ጋር ምስክርነታቸውን ሰጥተዋል። ሐሳባቸውን በነጻነት በመግለጻቸው ለእስር የተዳረጉ በሚል የኢትዮጵያ መንግስት ወዳጅ ነች እንግዲህ አሜሪካ ጆን ኬሪ በቡሽ ዘመን ማለት ነው፣ በኦባማ ዘመን ነው። ስለዚህ እነዚህ ዓለም አቀፉ ማህበረሰብም እየሰጠ ያለው ምስክር እስር ቤት ላለው ለእስክንድር ብርታት ነው። በሌላም በኩል ደግሞ እንደዚህ መስዋዕትነት የሚከፍሉ ሰዎች መታወሳቸው ለሚመጡ ትውልድ ገና ከስር እየበቀሉ ላሉትም ልጆች ብርታትና ጉልበት እንደሚሆን ይሰማኛል። ከዛም ባሻገር ለቤተሰብም ለናፍቆት ለልጁም ምክንያቱም የሚኮራበት አባት እንዳለው ለሰርካለምም ለባለቤቱም ትልቅ ነገር ነውና ከዛም ባሻገር ለጓደኞቹም ትልቅ ትርጉም ያለው ሽልማት ነው። ስለዚህ እስክንድር ይገባዋል ብቻ ሳይሆን ዓለም አቀፉ ማህበረሰብ በዚህ ደረጃ ተረድቶ ይህን ነገር በማድረጉ በጣም ትልቅ ነገር ነው። ሌላው እንግዲህ የአጼ ቴዎድሮስን 200 ዓመት የልደት በዓልን በተመለከተ እንግዲህ ያው
ምናልባት የሚያሳዝነው የመጨረሻውን ወደ ኢትዮጵያ ወደ አዲስ አበባ ለመግባት ሲሉ የከፈቱት ዘመቻ ቴዎድሮስ የሚል ነበር። ዘመቻ ቴዎድሮስ ብለው አዲስ አበባን ከያዙ በኋላ አዎ ቴዎድሮስ ያንድነት መልከት ነው። ምንም ጥያቄ ውስጥ የሚገባ ነገር አይደለም። አበበ ቅድም አንስቶታል። ዘመነ መሳፍንት በትንንሽ የጦር አበጋዞች ስትታመስ የነበረችውን ሀገር ወደ አንድ በመሰብሰብ አንድ ሀገር ለማድረግ በተደረገ ጥረት ውስጥ ግንባር ቀደም የሆኑ ሰው ናቸው። ስለዚህ እኚህን ሰው በሳቸው ስም ዘመቻ መርተ ከዛ በኋላ አዲስ አበባን ከያዝክ በኋላ የጎሳ መንግስት መስርተው አጼ ቴዎድሮስ ዘመቻ ቴዎድሮስ ምናልባትም ያኔ በዚህ በጎንደርም በምንም በኩል እንቅስቃሴ ስላደረጉ ይሄም ደግሞ ጸረ ኢትዮጵያ ናቸው ስለሚባሉም ጸረ ኢትዮጵያ አይደለም የሚል መልእክት ለማስተላለፍ ተጠቀሙበት ነው። ዞሮ ዞሮ ግን ባለፉት 25 27 ዓመታት ኢትዮጵያዊነትን ስሜት በከፍተኛ ደረጃ ለማደብዘዝ በሙሉ አቅማቸው ተንቀሳቅሷል። በዚያው መጠንም ብዙ ደጋፊዎች ከስራቸው ቀፍቅፈው ቆይተዋል። ዛሬ ያንን የሚነድ አስተሳሰብ በጣም የጎላ ከመምጣቱ ጋር ተያይዞ የእሳቸው ልደት ደግሞ መከበሩ የበለጠ ኢትዮጵያዊነትን ለማጉልበት ወይም ኢትዮጵያዊነትን ከፍ ለማድረግ ለሚደረገው ነገር ትልቅ ዋጋና ስላለው ይሄንን አስበው ይሄንን እንቅስቃሴ ላደረጉ በተለይ የሳቸው 200 ዓመት በዓል ለማክበር የተንቀሳቀሱትን ሰዎች መመስገንም ይገባቸዋል ነው ማለት። ሌላው ከማርቲን ሉተር ኪንግ ጋር ተያይዞ ነው። ምናልባት ያው ለነጻነት ለሚከፈሉ ዋጋ ጋር ተያይዞ ብዙ ሰዎች እንደምሳሌም የሚጠቅሱት ነው ስለ ሰላማዊ ትግል። እኔ ማርቲን ሉተር ኪንግ ሲጠቀስ ደግሞ ማልኮም ኤክስም መታወስ አለበት። ምክንያቱም ማልኮም ኤክስ ባይኖር የማርቲን ሉተር ኪንግ ትግል ውጤታማ መሆኑ ላይ ሰዎች ጥያቄ ያነሳሉ። ለምን ማርቲን ሉተር ኪንግ የሰላማዊ ትግል አቀንቃይ ነው፣ ማልኮም ኤክስ ደግሞ በየትኛው መንገድ ቤትም ተብሎ የአሜሪካ የጥቁሮች ነጻነት መምጣት አለበት የሚል ነውና የማልኮም ኤክስ መኖር ሉተር ኪንግን ነጮች እንዲሰሙት አድርጓል። የበለጠ ወደ ጫፍ መሄድ እንዳለም እንዲያስተውሉ ያገዘ ነገር ነው። ስለዚህ ዛሬም በኢትዮጵያ ትግል ውስጥ እንዲያነቱን ነገር በሰላም ለሚታገሉት ሌላው አማራጭ ከዛም ባሻገር ዘረኝነት ምናምን እያሉ የቲፒኤልኤፍ ሰዎች ያወራሉ። ስለ ኢትዮጵያዊነት ስለ አንድነት ተሰብክ ዘረኛ ይሏል። ዘረኝነት ምን እንደሆነ የሚያዩበትም ሁኔታ ተፈጥሯልና ከዚህ ከማልኮም ኤክስ እና ከሉተር ኪንግ ጋር ተያይዞ የሚገርመው ሁለቱም በሰው እጅ ነው የተገደሉት። ሁለቱም በ39 ዓመታቸው ነው የሞቱት እና በዚህ በአሜሪካ ትግል ውስጥ ያው የራሳቸውን አሻራ ስለተው እንግዲህ ሉተር ኪንግ ትልቅ ተግባር የፈጸመ ሰው ከመሆኑ ተያይዞ አሜሪካን በመታከር ታላቅ ሀገር ውስጥ ቀኑ እየታሰበ መንጣት ቢኖርም ከ39 ዓመት በላይ ብሎ ያለ ትርጉም ከመኖር ትርጉም ያለው ስራ ሰርቶ ዘላለማዊ መሆን ዋጋ እንደሚሰጥ የሚያሳይ ነገር ነው ማለት ይችላል። ኤርሚያስ በዚህ በሶስቱ ግለሰቦች ላይ በጋጣሚ ወደዚህ ሲመጣ ባለችን ደቂቃ አንድ መጽሐፍ የዳሲው ማበል ምድ የተጻፈ እስክንድር ሶስት ጻፊዎች የጻፉት አለና የእስክንድር ነጋን ጽሑፍ ነበር ያየሁትና አንዱ የጻፈው የማርቲን ሉተር ኪንግ ህዝባዊ እንቢተኝነት እንዴት እንደሚሰራ የአሜሪካ ህዝባዊ እንቢተኝነት የሚል ነው እና መቀናጀቱ አንድ ነገር ይመስለኛል። ይሄ የአሜሪካ ህዝባዊ እንቢተኝነት እና ማርቲን ሉተር ኪንግ የሚል ርዕስ የሰጠው ነው። ምናልባት ብዙዎች አንብቦት ሊሆን ይችላል። ሁለት ነገሮች ላንሳ እኔ። አንዱ ኢሳትም በዚህ ደረጃ እውቅና ሰጥቶ ውይይት ማድረጉ ትልቅ ነገር ነው። እሱ ብቻ ሳይሆን ዶክመንተሪም ተሰርቷል በኢሳት የማርቲን ሉተር ኪንግ ያለፈው ሳምንት ተሰርቶ የተለቀቀ ጋዜጠኛ ነብዩ ያሱ ምንድነው የትግሉ እንቅስቃሴ የሚል ለቋል። ተመልካቾችም ማየት ይችላሉ። የእስክንድር ጉዞን የሚመለከት ደግሞ ጋዜጠኛ መታሰቢያ ካንድ ወር በፊት ሰርታ እንትን ያለች ዋላ ኢትዮድሮስንም በተመሳሳይ ነብዩ ያሱ ከኢትዮጵያ ንጉሶችና አጼዎች በኢትዮጵያ አንድነት ላይ ያላቸው ሚና የሚል የተሰራ ዶክመንተሪ አለ። ስለዚህኛ ከኢትዮጵያ አንድነት ጋር ከዓለም አቀፍ እንትኑም ጋር የተሳሰረ ነገር መስራታችንን ማሳየቱ ተገቢ ነው ብዬ ነው ማስበው። ሁለተኛው ነገር ሶስቱንም ደምሬ ሳይ እንደ አመራር ሳይንስ ሳየው እነዚህ ሶስቱም ሰዎች የዚህ ሊደርሺፕ ባይ ኤግዛምፕል የምንለው ይሄ በአርአያነት መምራት የሚባለው ሶስቱን ይመለከታል። ሶስቱም
ይሄ የሊደርሺፕ ባይ ኤግዛምፕል ክራይቴሪያ የሚባለው ይሄ መስዋዕትነት ይጠይቃል። አንዱ መመዘኛው መስዋዕትነት ነው። ሶ በመስዋዕትነት አንጻር ሶስቱንም መመዘን እንችላለን። መወሰን መቻል ደግሞ ውሳኔ ሰጪ ሆኖ መገኘትም ይሄ በመሳሌ መምራት ይሄ ኦባማው ለጊዜ በያመቱ ስፒቹ ላይ ይሄን ነገር ያነሳል። ሶስተኛ ከራስ ጥቅም በላይ የህዝብን ጥቅም ማስቀደም። ሶ እነዚህ ሶስቱ ነገሮች ለሶስቱም ሰዎች የጋራ አርጌ ነው መወስደው። ማዝነው ምንድነው የዛሬ 2 አመት አካባቢ ታስታውሱ ከሆነ ወደ ሎስ አንጀለስ የርኩ ጊዜ እንደ ጋዜጠኛ የ3 ሰዓት ቃለ መጠይቅ አርጌ ነበር አቶ ብርሃኑ አስረስ። አቶ ብርሃኑ አስረስ የ85 አመት አዛውንት ናቸው። አንድ መጽሐፍ ጽፈዋል በዚህ በመፈንቅለ መንግስቱ ላይ የ53ቱ ላይ። እሳቸው መጽሐፍ ላይ አንድ ፎቶ አለ፣ በጣም የሚያሳዝን ፎቶ። ያ ፎቶ የአጼ ቴዎድሮስ የመቃብር ቦታ ነው። ያ የመቃብር ቦታ በሳርና በሙጃ የታጀበ በቃ መቃብርነቱ እንኳን የማያሳይ ቦታ ብለው እሳቸውን በጣም በስሜት ውስጥ ሆነው የገለጹት ነውና ጀግኖቻችንን እንዴት ነው ምናከብረው የሚለውን ነገር ከህዋት ባሻገር ተሻግረን ማሰብ አለብን ብዬ ነው ማስበው። መሳይ እንግዲህ በዚሁ እናበቃለን። ተመልካቾቻችን የዛሬው ዕለታዊ ዝግጅታችን ይህንን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። አበበ ገላው፣ ሲሳይ ገናና፣ ኤርሚያስ ለገሰ፣ መሳይ መኮንን፣ ጤና ይስጥልን።